ነገር ባኪም ይፈቱታል ያጋንንትን ነገር ጸበል ይገቡታል የጎንደርን ናፍቆት እንዴት ያደርጉታል እና በጎንደር ጠዋቷን እንዳታጧት ብዬ እንዲጎሮጥላችሁ ጠዋቷን ልታጧት አይገባም ምሽቷንም አታጧት ብዬ ተስፋ አደርጋለሁ እናት ዓለም ጎንደር እሽሩሩ ጎንደር እችትላችሁ ጎንደር ጋይስ ጎንደሪቷ አበቢቷ የታሪክ አምባዋ እችትላችሁ አንገረብ የሚባለው ወንዝ ያውላችሁ ይሄ ነው ይሄ አንገረብ ወንዝ የሚባለው ከዚህ ነው ውሃ የሚጠጣ የጎንደር ህዝብ የአንገረብ ግድብ ይባላል አያቻት አይ እናቲቱ ጎንደር ያውላችሁ እዛ ጋር ነዳጅ የተሰለፉ ናቸው ባጃጆቹ በሙሉ እምታያቸው እኔ ጎሃ ሆቴል ላስተዋውቅላችሁ ምርጥ ነው በጣም ለቪው ምናምን በጣም ምርጥ ነውና ጎሃ ነው ያደርኩት ምግባቸውም አሪፍ ነው ትልቅ ሆቴል ነው ደስ ይላል ከፍ ብላችሁም ነው ጎንደር የምታያት ምናምን ይሄው እናቲቱ ጎንደር ዛሬ ጎንደር ነው የምንውለው አየ የሆነ ምርጥ ቀን ነው የምናሳልፈው ዛግቢ ከዚህ ላይ ወንጥ መጥቼ ሳድር ነው ደስ የሚለኝና ለማንኛውም እናቲቱን ጎንደር ለናፈቃችኋት በውጭም ያላችሁ ለሀገር ውስጥም ያላችሁ undiscovered Africa ገብቶላችኋል so ladies and gentlemen my beloved followers subscribers and families all over the world especially who are from Africa this is Gonder that is the African camelot if you see it that is African camelot we will go down I will show you everything from what we have in here the African camelot that is the compound of the Gondar castle which was built in the 17th century so this is the beautiful from the heroes people Gondar city so this is the morning in Gondar city and there is a dam for water that is for water yes water guys ጎንደር ነን እናቲቱ ጎንደር ገብተናል ይኸውላችሁ እዚህ ጋር ይሄ ሰፈር ምንድነው ስሙ ቀበሌ 11 ነው ያለነው ቀበሌ 11 ጎንደሪቷ 11 12 እያለን እየሄድን ነው ዋናዋ ማለት ነው ኦልዲሷ ጎንደር እቺ ምናምን ጋሪ ኦኬ ጋሪ ተራ እየተባለ ነው ያላችሁ የሚያስጎበኛችሁ ይሄ መስጊድ እርግብ በር መስጊድ ይባላል አይ እናት ዓለም ጎንደር እናቲቱ ጎንደር የባላባት ጀሰም ነው የወገረው በሬ በለሳ ተፈጥረ ወገራ ተፈጥረ ፈሬ የለው ምን የለው ልቅም ያለ የወንድ ሀገር ሰምታል አባቴ ልቅም ያለ የወንድ ሀገር ብሏል አባ ቴዎድሮስ መንገዳቸው ተዚህ ነው ይሄው አጼ በካፋ የመጀመሪያ ደረጃ ትምህርት ቤት ጋይስ ይሄው ፓርክ ተፈለክ ችግር የለም እንግዲህ ጎንደር ቪሎግ አድርጌ የመጣው ሰው ብቸኛው ሰው ነኝ ብዬ አስባለሁ ልውረድ እዚሁ ጋር ቆይ ልውረድ
አብሽር ያውላችሁ ጋይስ ፋሲለደስ ትምህርት ቤት ማለት ይሄ ነው። ጎንደር ለማታውቋት ሰዎች በቃ በሩጫ ነው ኤቭሪቲንግ ሩጫ ነው። ፋሲለደስ ትምህርት ቤት ነው የሚባለው። በጣም ብዙ ተማሪዎች ከዚህ ተምራችኋል ብዬ አስባለሁ። ውጭም አላችሁ አዲስ አበባም ያላችሁ ወሬቨር ፋሲለደስ ትምህርት ቤት ነው። ሌትስ ጎ ራን ጋይስ። ባለኝ ሰዓት ሙሉ በምችለው ሁሉ ላሳያችሁ ሞክራለሁ ጎንደር። እችተላችሁ ማራኪ ለናፈቀቻችሁ ጋይስ ጎንደር ዩኒቨርሲቲ ማራኪ ይባላል። መቀሌ ዩኒቨርሲቲ ባለፈው ያሳየዋችሁ ደግሞ አሪድ ይባላል። በየሀገሩ የተለያየ ስም አላቸው። ይኸውላችሁ ማራኪ በጣም ብዙ ግቢ ነው። በጣም ትልቅ ግቢ ነው። ከዚህ ጀምሮ ባኪ ላይ በጣም ትልቅ ነው። ጎንደር ይኸውላችሁ this area is called ማራኪ guys ማራኪ ዝቅ ብለን ያለን ምድር የሰፈር ስሙ ኮሌጅ ይባላል። ኮሌጅ ዋሊያ ትምህርት ቤት የበሽታን ነገር ሐኪም ይፈቱታል፣ ያጋንንትን ነገር ሰበል ይገቡታል። የጎንደርን ናፍቆት እንዴት ያደርጉታል። ተይደመይ ጎንደር ፖሊቴክኒክ ኮሌጅ ያውላችሁ ተይደማም ጎንደር እቺን ትመስላለች ጋይስ። ይኸው የአፄ ፋሲል መዋኛ ገንዳው ጥምቀት እዚህ ነው የሚከበር። ይኸውላችሁ አያችሁት? የጥምቀት ማክበሪያው ግቢው ይሄ ነው፣ ዋናው ግቢ አፄ ፋሲል ያሰሩ ታሪኩን ለማስታወስ። So guys, this one on this backyard it is for a swimming pool of the first emperor called Emperor Fasil. He built a swimming pool. That swimming pool still serving for Epiphany celebration. The Epiphany celebration in Ethiopia, the biggest and the most are in this city, in Gondar city. So it will be in almost in January. I think it will be in January 12 or 13. So you can come and enjoy on that time. That time will be really, really amazing. Especially if you come in that time, you will have, lifetime memory. So anyhow, still we are in Gondar. We will continue to show you the beautiful Gonder from the heroes people, from the heroes side.